ቀዳሚ ያደረግነው ዜናችን በነገው ዕለት ስለሚከበረው 126ኛው የአድዋ ድል መታሰቢያ በዓል የተመለከተ ይሆናል። የአድዋ ድል መታሰቢያ በዓል እንደተለመደው በምኒልክ አደባባይ ለኢትዮጵያ ህብረት ለአፍሪካ የነጻነት ጮራ በሚል መሪ ቃል እንደሚከበር የአዲስ አበባ ባህልና ስፖርት ቢሮ አስታውቋል። በዓሉ በምኒልክ አደባባይ በማርሽ ባንድና ሰልፈኞች ባሉበት የአበባ ጉንጉን የማስቀመጥ ስነ ስርዓት ተደርጎ እንደተለመደው በእግር ጉዞ ወደ ታሪካዊው አድዋ ድልድይ በመሄድ በቦታው ትርኢትና ንግግሮች እንደሚደረጉ ቢሮው ለኢትዮጵያ ፕሬስ ድርጅት ገልጿል። በዓሉ እንደተለመደው በምኒልክ አደባባይ እንደሚከበር ያስታወቀው የጥንታዊ ጀግኖች አርበኞች ማህበር በማርሽ ባንድ የታጀበ የአበባ ጉንጉን በምኒልክ አደባባይ ከተቀመጠ በኋላ በአድዋ ድልድይ ደግሞ ትርኢት ቀርቦና ንግግር ተደርጎ የበዓሉ ፍጻሜ እንደሚሆን ፕሬዝዳንቱ ተናግረዋል። የጥንታዊ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ለመላው ኢትዮጵያውያን ለበዓሉ የእንኳን አደረሳችሁ መልእክታቸውን ያስተላለፉ ሲሆን የኢትዮጵያ ፌዴራል ፖሊስም የእንኳን አደረሳችሁ መልእክቱን አስተላልፏል። በተመሳሳይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ እንኳን ለ126ኛው ዓመት የአድዋ ድል አደረሳችሁ ሲሉ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸው ጀግኖች እናቶቻችንና አባቶቻችን ቅኝ ተገዥነትን፣ ባርነትን፣ የበታችነትንና ውርደትን እንቢ ብለው ታሪክ የሰሩበትን የአድዋ ድል በዓል ለማክበር በመቻላችን እድለኞች ነን ብለዋል። በዓሉ ነጻ የወጣንበት አይደለም፣ ነጻነታችን እንዳይደፈር በክንዶቻችን ያስጠበቅንበት እንጂ። እኛ የነጻነት በዓል የለንም፣ የድል በዓል እንጂ። ይህ ምንጊዜም ስንኮራበት የምንኖር ታሪካችን ነው ሲሉ ጠቅላይ ሚኒስትሩ አስታውሰዋል። የአድዋ ድል አፍሪካውያን፣ እስያውያንና ደቡብ አሜሪካውያን የባርነትን ቀንበር እንዲሰብሩ ከማድረጉም ባሻገር ኢትዮጵያውያንን መንካት የሚያስከትለው መዘዝ ምን እንደሆነም አስተምሮ ያለፈ ደማቅ ሐውልት በመሆኑ 130ኛውን የ140ኛውንና 150ኛውን የአድዋ ድል በዓል በበለጸገችው የኢትዮጵያ አደባባዮች እንድናከብራቸው የመቁረጫው ጊዜ አሁን ነው በማለት ጠቅላይ ሚኒስትሩ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ከዚሁ ጋር በተያያዘ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ 126ኛ የአድዋ ድል መታሰቢያ በዓል ዋዜማን በተለያዩ ኩነቶች አክብረዋል። ቢሮው የድል መታሰቢያ በዓሉን ከ1000 በላይ በሚሆኑ ወጣቶች፣ አባት አርበኞች፣ ታዋቂ ስፖርተኞችና የስፖርት ቤተሰቦች በተገኙበት ያከበረ ሲሆን በመታሰቢያ በዓል ወቅት የፓናል ውይይትና በአዲስ አበባ ዩኒቨርሲቲ ምሁራን የጥናታዊ ጽሑፎችና የተለያዩ ትርኢቶችም ቀርበውበታል። የአድዋ ድልን ከተመለከቱ መረጃዎች ወጣ ስንል የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ የአብይ ጾምን በማካፈል በእግዚአብሔር በራሳችንና በሌሎች ላይ ላደረስነው በደል ንስሐ በመግባት ልንጾም ይገባል ሲሉ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ሊቀ ጳጳሱ በመልእክታቸው አብይ ጾም የተቀደሰና የተባረከ የጸሎትና የመልካም ስራ እንዲሆን ተመኝተው በዚህ ወር ከጊዜያዊ ተድላና ደስታ ርቀን በንስሐ እግዚአብሔርን የምንማጸንበት ሊሆን ይገባል ያሉ ሲሆን የሚፈለግብንን መንፈሳዊ አገልግሎት በትህትናና በታማኝነት በንቃት በመፈጸም ቅዱሳት ምስጢራትን በትጋት ለመሳተፍ ጥረት የምናደርግበት ሌላ የተሰጠን እድል ነው ሲሉ ማስገንዝበዋል። ሊቀ ጳጳሱ ለአዲስ ነገር በላኩት እንኳን አደረሳችሁ መልእክታቸው በህይወታችን ፍሬ የሚያፈራውን ቃሉን በመስማት ሁላችንም ወደ መልካምና በጎ ስራ እግዚአብሔርን ደስ የሚያሰኘውን ተግባር ለመፈጸም እንድንተጋ የጠየቁ ሲሆን ስለ ሀገራችን ልዩ ትኩረት ሰጥተን እንድንጾምና እንድንጸልይም አባታዊ መልእክታቸውን አስተላልፈዋል። በኢትዮጵያ ከሰሜኑ ጦርነት ጋር ተያይዞ በርካቶች ለስደትና ለተለያየ እንግልት መዳረጋቸውን ተከትሎ ዓለም አቀፍ የቀይ መስቀል ኮሚቴ በምህጻሩ ICRC የተነጣጠሉ የክልሉን ነዋሪዎች ለማገናኘት ስሰራ ቆይቻለሁ ብለዋል። ተቋሙ በማህበራዊ የትስስር ገጹ እንዳስታወቀውም እንደ አውሮፓውያን አቆጣጠር ከጥር 2021 እስከ ጥር 2022 ባሉት ጊዜያት ውስጥ ብቻ በትግራይ ክልል ከቤተሰቦቻቸውና ወዳጆቻቸው የተነጠሉ ከ41,000 በላይ ዜጎችን በስልክ ማገናኘት ችሏል። በተጨማሪም በአማራና በትግራይ ክልል ተፈናቅለው ለሚገኙ ወገኖች ምግብ ነክ ግብዓቶችን ጨምሮ የተለያዩ የሕክምና ቁሳቁሶችን ድጋፍ አድርጓል። ዘገባው የማዕዶት አየለ ነው። በሀገሪቱ አደገኛ በሚባል ሁኔታ በጤና ተቋማት የበሽታ አምጪ ተህዋሲያን መዛመት በመኖሩ ምክንያት የበሽታ ስርጭቱን ለመከላከል የሚያግዝ ማህበር ተቋቋመ። ይህ አዲስ የተቋቋመው ማህበር የህክምና ባለሙያዎች እንዲሁም ደግሞ ለህክምና አገልግሎት ወደ ጤና ተቋማት የሚሄዱ ዜጎች በበሽታ አምጪ ተህዋሲያን እንዳይያዙ ማድረግ ስለሚኖርባቸው ጥንቃቄ ግንዛቤ ከመፍጠር አንስቶ የተለያዩ ስልጠናዎችን ይሰጣል ተብሏል። ከተመሰረተ ገና 3 ወር የሆነው የኢትዮጵያ የኢንፌክሽን መከላከልና መቆጣጠር ማህበር ለማስተዋወቅ በተሰናዳው መድረክም የጤና ተቋማት የበሽታ ምንጭ እንዳይሆኑ ለህክምና ተቋማት
ከጽዳት አንስቶ የቃዎች አጠቃቀምና የህክምና ቆሻሻ አወጋገድ ላይ ስልጠና መስጠትን ጨምሮ ለመንግስት የጤና ተቋማት ግብዓቶችን ያሟላል መባሉን የዘገበችልን ሪፖርተራችን ታምራዊት ወልዱ ናት።